እሺ ሰላም ሰላም እንዴት ናችሁ ጓደኞቼ የጅማቱ ቤተሰብ እንግዲህ ዛሬ እንዴት ጉግል ኢሜይልን ካፍታለን የሚለውን ጂሜል እንዴት እንካፍታለን የሚለውን አሳያችኋለሁ እና ያንዳንዱ ፕሮሰስ በየከፈትኩ አሳያችኋለሁ እና ጂሜል ለመክፈት መጀመሪያ ያለውን ብራውዘር እንካፍታለን ጉግል ክሮምም ይሁን ፋየርፎክስ ካለ ያንንም ካፍታላችሁ ዘን አፍተር ዛት ሰርች ታደርጋላችሁ ጂሜል ብላችሁ ሰርች ታደርጋላችሁ ጂሜል ብራችሁ ሰርች ካደረጋችሁ በኋላ እዚች ጋር እንደምታዩት ሳይን ኢን የምትለው አለች ዘን እቺኛውን ሳይን ኢን እንነካታለን እዚህ ጋር እንደምታዩት ክሬት አካውንት የሚል አለ ያንን ክሬት አካውንት ፎር myself ብላችሁ ተናካላችሁ ዘን ክሬት ዩር ጉግል አካውንት ይላል ዘን ጉግል አካውንት ለመክፈት መጀመሪያ ፈርስት ኔም ይላል ፈርስት ኔም ታስገባላችሁ እኔ ለምሳሌ ምን አይነት ስም ልጠቀም እሺ ኢትዮጵያ ወይ ኢትዮ ለበል ዘን ላስት ኔም ወይ ደግሞ የቀጣዩ ኔም ታስገባላችሁ ኢትዮጵያ ዘን እኔ ደግሞ ለምሳሌ አፍሪካ ብዬ ልጠቀም እዚች ጋር ካስገባችሁ በኋላ እዚህ ጋር ዩዘር ኔም ታስገባላችሁ በሚቀጥል ዩዘር ኔም ማለት ኢሜል ነው የኛው ኢሜል በጥንቃቄ ማስገባት አለባችሁ አሁን አንዴ ካስገባችሁ በኋላ ከዚህ በኋላ መቀየር አይቻልም ስለዚህ የምትፈልጉትን በኋላ እቀይራለሁ ብላችሁ ማታስቡትን ታስገባላችሁ ለምሳሌ እኔ እንደራሴ ለምሳሌ እንዲህ ብዬ አስገባለሁ የራሴ ነው እናንተም የራሳችሁን ታስገባላችሁ ዘን እዚህ ጋር አቬለብል ይመጣል አቬለብሎቹ ብዙም ስለማይጠቅሙ እነሱን አታስገቡም ዘን ፓስወርድ ታስገባላችሁ ፓስወርድ ስታስገቡ ትክክለኛና በጣም ስትሮንግ የሆነ ፓስወርድ ማስገባት አለባችሁ ለምሳሌ እኔ ፓስወርድ የራሴን አስገባለሁ ዘን ፓስወርድ መጀመሪያውን ካስገባችሁ በኋላ የሁለተኛው ራሱን ፓስወርድ ኮንፊርም ታደርጋላችሁ ዘን ፓስወርድ ኮንፊርም ካደረጋችሁ በኋላ የሚቀጥለው ስቴፕ እዚች ጋር ፓስወርድ ስትከፍቱ ስትጽፉ it must be 8 characters ይላል ያ ማለት የተለያዩ ሌተሮች ቁጥሮችና የተለያዩ ሲምቦል ምልክት የሆኑ ነገሮችን መጠቀም አለባችሁ ዘን ፓስወርዳችሁን ካስገባችሁና ኮንፊርም ካደረጋችሁ በኋላ ኔክስት ትላላችሁ ግን ከዛ በፊት ለምሳሌ ፓስወርዳችሁ ተመሳሳይ ካልሆነ እዚች ጋር ቪው የምትለዋን ነካ አርጋችሁ ማየት ትችላላችሁ ማለት ነው ለምሳሌ እኛው ዩዘር ኔም ኦሬዲ የተጠቀመ ነው ያለኝ ስለዚህ ይችላል ከመሳሳት ተመሳሳይ በፊት ስሙ ካለ ከሆነ አሁን አይወስድም ስለዚህ ስልክ ቁጥራችንን እንጽፋለን ማለት ነው እዚህ ጋር ስልክ ቁጥራችንን ከጻፍን በኋላ ኔክስት እንለዋለን ዘን ኔክስት ካልን በኋላ የሚመጣልን ኮድ አለ ያንን ኮድ እናስገባለን ማለት ነው ስለዚህ ይሄኛው እንዴት እንደምትከፍቱ ነው ቀጣይ ደግሞ ጂሜል ከከፈታችሁ በኋላ ወደ ዩቲዩብ አካውንት ስትመጡ በሚቀጥለው ቪዲዮ ዩቲዩብ ቻናል እንዴት እንከፍታለን የሚለውን አሳያችኋለሁ እስከዛ ሰብስክራይብ አርጉ ሰብስክራይብ አርጋችሁ የሚቀጥለው በተለይ ዩቲዩብ ላይ ማሳተፍ እና መስራት የምትፈልጉ ቢዝነሶችን እንደውም ቻናሎችን ከፍታችሁ ብዙ ስራዎችን መስራት ከፈለጋችሁ እንዴት እንደምትከፍቱና እንዴት ቻናላችሁን ሰብስክራይበር መጨመር ትችላላችሁ የሚለውን
የተለያዩ ቪዲዮዎች አሉ እና የሚቀጥለው ቪዲዮ መሰራም ስለላለ ሰብስክራይብ አድርጉ ቴንክ ዩ ቬሪ ማች